ሰላም ሰላም የገሬ ልጆች እንዴት ናችሁ እንደምን አላችሁ እግዚአብሔር መስገን በጣም ሰላም ነኝ ውዱች ዛሬ በአዲስ ቪዲዮ መጥቻለሁ አዲስ ቪዲዮ እንግዲህ ቪዲዮ በጣም ይቅርታ ጠይቃለሁ ጾም ነው ምነው በጾሙ እንዳትሉኝ እንግዲህ ለ እንግዲ የተሰራ ዶሮ ሾርባ ነው ዛሬ ማዘጋጅላችሁ ማለት ነው ጾም ነው የሚያቃጥል ነገር አላረግበትም ለምሳሌ እንደ ብላክ ፔፐር ነገር ማለት ነው እንግዳ እንግዲህ ብላክ ፔፐር ስለማይጠቀም ወይም ስለማትጠቀም ማለት ነው ውዶች ቆንጆ ለብርድ የሚሆን የማጾሙ ልጆች መመገብ ትችላላችሁ ወይም ደግሞ ከጾም በኋላ በጣም አሪፍ የዶሮ ሾርባ ነው ዛሬ ማሳያችሁ ማለት ነው ወደ አሰራሩ እንሄዳለን ሰብስክራይብ ላይክ እንዳትረሱ ውዶች ይሄ እንግዲህ የዶሮ ሾርባ ለመስራት የተጠቀምኩት እንግዲህ ሙሉ ዶሮ መጠቀም ትችላላችሁ ታፋና ግርን የተጠቀምኩት በደንብ በሎሚ አጥቤ ዘብዝፌ ካዘጋጀሁት በኋላ ማለት ነው እንደዚህ ምንም ኋሳል ጨምር በዲስት ጨምሬ ዲስት ጋር ጨምሬዋለሁ ማለት ነው በደንብ ታጥቧል በደንብ ማጠብ አለባችሁ እንግዲህ የዶሮ ሾርባም ለመስራት ወይም ደግሞ ዶሮ ማንኛውም ነገር ስሰሩ ዶሮም በደንብ ማጠብ ግድ ያስፈልጋለ ቆዳው ድጬ እንደዚህ ቆንጆ አርጌ አጥቤ አዘጋጅቼ እንግዲህ ካሮት ሽንኩርት ሰንጠቅ አር እንዲ ሽንኩርት አድርጌበት አለው ካሮት አለው ሮዝመሪን ወይም ደግሞ የስጋ መጥበሻ አርጌ ያለው ነጭ ሽንኩርት አድርጌ ያለው እዚጋ እንግዲህ አንድ ጆክ አርግ ና ቀቅለዋለሁ ማለት ነው አንድ ጆክሁ አርጌ በቂሁ አርጌ ቀቅለዋለሁ መጀመሪያ ማለት ነው በጣም ተወዱታላችሁ ወዱ አሪፍ የደሮ ሾርባ ነው እስከ መጨረሻው ድረስ ከተከታተላችሁኝ አሪፍ ውጤት ታገኙበታላችሁ ማለት ነው ማሮቼ እዚጋ እንግዲህ እንደዚህ ውሃ ካርኩ በኋላ እገጥመውና እና እሳቱን ከፍ አድርጌ በደንብ እቀቅለዋለሁ ማለት ነው ማሮች እዚጋ ጫው ጨምራለሁ ጫው ጨምራለሁ ሁዶች ይህ በጣም ዋው የሚያስብል እጅ የሚያስቆረጥም ሾርባ ነው ይ እንደዚህ እየተንፈቀፈቀልኝ ነው ማለት ነው ትንሽ እስከሚበስል ድረስ እቶ የእውነት በጣም ተወዱታላችሁ በቅዝቃዜ ጊዜ በብርድ ጊዜ እንግዲህ በጣም አሪፍ ነው በጣም ከምላችሁ በላይ ከምነግራችሁ በላይ ማለት ነው ሰርታችሁላችሁ እንድጠቀሙ ግብዣ ነው በጾም ለምን ይሄን ሰራች እንዳትሎ የሚቅርታ ጠይቅ እንግዲህ እኔ አሁን ለምሳሌ ይህን ምግብ ስሰራ አልቀም ሰውም ምን ምን ይበል ራሱ ያው ከዚህ ቀደም ስሰራው ስለነበር ነው እንጂ አልቀም ሰውም ጫዊ ብዛ ጫዊነስ የሚለውን ነገር አልቀምስም እንግዲህ ተመጋቢው ሰው ነው ቀምሶ አስተያየት የሚሰጠኝ ማለት ነው ዝድረስ በስሏል ማሮች ዝድረስ በስሏል አሁንም ማድረገው አጥንቱን ለቅሜ ማውጣት ነው በስሏል ላያችሁ በሹካ ማንኪያ ኮንትሮል ሳረገው በስሎልኛለ በስሎልኛል ቆንጆ ሆኖ እዚ ጋ እንግዲህ አጥንቶን አውጥቼ ሌላ ዲስት አዘጋጅቻለሁ አጥንቶን የሚጨምርበት ማለት ነው አጥንቱን ልቅ አውጥቼ እንገናኛለን ሙዶች ይሄ ሌሎችንም ዝቅ እንዝ ኮንትሮል ብታደርጓቸው ብዙ ነገር ታገኙበታላችሁ ለነብሰ አቂም ለልጅም የሚሆን ማለት ነው ለልጆች የሚሆን አሳ ቆንጆ ሳየአሳ ጥብስ ሰርች ያለው ቻምፒሎኒ በካሮት ሰርች ያለው በጣም አሪፍ አሪፍ ነገሮች ለልጆች አሉ ለወንዴ ላጤም አለ ኮንትሮል እያደረጋችሁ ቪዲዮዎቼን አስተያየት ኮሜንት በሰጡኝ እጅግ በጣም ደስ ይለኛል እንግዲህ አዲስ ዩቱበር ነኝ አይዞሽ ብትሉኝ አስተያየታችሁን እጠብቃለሁ ማለት ነው ወዳችሁ ፈቅዳችሁ ደግሞ መጣችሁ ከጎን የሆናችሁ ቪዲዮን እያያችሁ ሙሎ ቪዲዮ እያያችሁ አስተያየት የጎደለውን ነገር የካሜራ ጥራትም ከሆነ የድምፅ ጥራትም ከሆነ የጎደለውን ነገር በግልጽ አስተያየት ለምጽፎ እጅግ እጅጋር ያመሰግናለሁ ውዶች ምክንያቱም እናንተ ብርታቶች ናችሁ በጣም ነው ማመሰግነው ላለሁኝ ውዶች እንደምታወት ደሮ ይልቅ ማድረግ ያውጥቻለሁኝ አውጥቸዋለሁ ማለት ነው ደሮ አውጥቸዋለሁ አውጥቻለሁ ይሄው ደሮን በጎን አድርጌያለሁ አሁን ደግሞ ማረገው ይህ መረቁን ሌላ ዲስት እንዲዘው በጎን አዝጋ መረቁን በማጥለያ ማጥለል ነው የምፈልገው መረቁን ነው እንግዲህ ካሮቱን ሽንኩርቱን ረዝሚሮን ምናም ነገር እጥለዋለሁ ማለት ነው እሱን ነው የሚጠበቅብኝ መጀመሪያ ወደ ዶሮ ዣችሁ ሉሂድ ዶሮውን እንግዲህ አጥንቱን አውጥቼ እንደምታወት በቢሎዋ ፍቅፍቅ አድርጌ አጥንቱን ወዳዊ ስጋውን ብቻ ነው የምጠቀመው ስጋውን አውጥቼ አዘጋጅቻለሁ አያችሁ ስጋውን ቆንጆ አርጌ አውጥችዋለሁኝ አሁን ደግሞ መረቃችንን ወደ ማጥለል እንሄዳለን ምክንያቱም የምንፈልገው መረቁን ነው ሽንኩርቱን ረዝመሪ ነው ሽንኩርቱን ቅርታ ካሮቱን ምናምን እንዳለ አልጠቀመው ማለት ነው እዚ መረቁ ብቻ ነው የምንፈልገው ውዶች መረቁን መረቁ እንደዚህ ካወጣው በኋላ እንግዲህ አጥንቱን ዋጣሁትን ደሮ አጥንቱ ወደ አጥዬ ማለት ነው ስጋው እንደዚህ ጨምር ያለሁኝ አያችሁ ስጋው እንደዛ አድርጌ በቢላዋ ፈቅፍቅ ያውጥቼ ጨምሬዋለሁ ማለት ነው እዚ ጋ ይ ሌላ ነገር ደግሞ የምጨምረው እንግዲህ አታክልቶችን ከታትፍ ያለው ድንች ካሮት ይሄው አያችሁት ባሮ ሽንኩርት ከታትፌ እንደዚህ ጨምራለሁ ሌላ አታክልት መጨመር ትችላላችሁ እኔ ያለኝን የጨመርኩት ይሄንን ጨምር ያለሁ ማለት ነው ውዶች ዬ ጋር ለነገራችሁ የምፈልገው ይህን ተጨማምራችሁ በኋላ እንደዚህ ተላይ ኦሊቮ ኤክስትራቨርጅና ዘይት ማድረግ ትችላላችሁ እኔ ግን ዛሬ ዘይት አላረግበትም መጨረሻ ላይ ቅቤ አረጋለሁ ስለዚህ እኔ ቅቤ ስለምጠቀም ዘይት አላረግበትም ዝጋ ማለት ነው ምክንያቱም ይሄ ምግብ የምትበለዋለች ብዙ ዘይት ልትፈልግ ስለማትችል ብላክፔፐር አልጠቀምም መጨረሻ ላይ ብላክ ፔፐር ለጣም ቆንጆ ነው እኔ ግን አልጠቀመ ምክንያቱም እሷ ስለማትበላ ግን ዝጋ ዘይት ማድረግ ትችላላችሁ ብላክ ፔፐርም ለጣም ማድረግ ትችላላችሁ ሌላ የሚያጣፍጥ ቅመም ካላችሁም ሌላ ቅመም ማድረግ ትችላላችሁ ማለት ነው ዱቺ እንደምታወት ዝጋ ዝድረስ በስሏል ማለት ነው እንግዲህ እንደምታወኝ ዝድረስ በስሏል በጣም ቆንጆ ሆኖ እየበሰለ ነው አሁን ዝጋ ምን አረጋለሁ መሰላችሁ እያችሁ ቆንጆ ሆኖ በስሏል የበሰለልኝ ነው እዚ ጋ ፓስታ እያችሁ ች ፓስታ ጨምራለሁ በጣም ደቀቅ ያለች ፓስታ ማለች እሱን መጨመር ትችላላችሁ ሩዝን መጨመር ትችላላችሁ እኔ እንግዲህ ይሄን ፓስታ ትንሽ አርጌበታለሁ ማለት ነው ድቅቅ ያለ ፓስታ ነው ቆንጆ ነው ለሚኒስትሮን የምንጠቀመው ፓስታ ነው ስለዚህ ሾርባ ላይም በጣም አሪፍ ነው ማለት ነው ምስርም ማድረግ ትችላላችሁ ዱሺ ዝጋ ምስርም መጠቀም ትችላላችሁ ግን እኔ ዛሬ ፓስታን ያረኩበት ማለት ነው ዲፍም ምስር ብታረጉበትም በጣም አሪፍ ነው ይጣፍጣል ማለት ነው በሱ በሌላ ቀን እንግዲህ እንገናኛለን ከጾም በኋላ ማለት ነው ከጾም በኋላ እንገናኛለን ማለት ነው እዝጋ ወደ ውጭ ከሆነ ማጅ ሁለት ማጅ አድርግ ያለው ዝጋጨው አልተጠቀምም ማጅ የዶሮ ሾርባ የሚሰራበት ማጅ የዶሮ መረቅ ማለት ነው የመረቁን ማጅ ሁለት ማጅ ተጠቅም ያለሁ በጫው ትክ ማለት ነው ምክንያቱም የምታስታውስ ከሆነ ዶሮውን ስቀቅል ጫው ተጠቅም ያለሁ ግን ጫው አልጠቀምም እዚጋ ሁለት ማጅ አድርግ ራሱ ጫው ስላለው ጫው አላረግም እንግዲህ የምትመገበዋ ጫው ካነሰ ራሷ ታረጋለች ማለት ነው ዝጋ ጨዋ አላረግም እዚጋ ጋር ወዶችዬ ጨረስኩኝ እዚ ደርሷል እንግዲህ በስሎልኛ አሪፍ ሆኗል እሳቱን አጥፍቼ ወደ ዳር ወደ ሌላ ይዣችሁ ሊሄር ነኝ አሁን እዚጋ ደግሞ ማሳያችሁ ሁለት ሎሚ ጨምቄ እና ሁለት እንቁላል ነጩን ክፍል አውጥቼ ከውስጥ ያለችዋን ቀዩን ክፍል በደንብ ሁለቱን መታለሁ ማለት ነው ሎሚ በጣም አስፈላጊ ነው እንደምታው ከመረቁ አንድ ጭልፋ ጠለል አብሬ አድርጌ ሁለት የተጨመቀ ሎሚ ሁለት እንቁላል ነጩን ክፍል አውጥቼ ቀዩን ከውስጥ እንደምታው ደግሞ ከመረቁ ጋር በደም በመተዋለሁ በደም በመተዋለሁ በደም በኋላ እዚህ ጋር አያችሁ እንደዚህ ጨምራለሁ እዚህ ጋር ጨምራለሁ ቅቤ አንድ ማንኪያ ቅቤ ጨምራለሁ ይቅርታ ቅቤ እዝጋ መጨመር አለባችሁ እኔ ግን ተመጋቢ ዝገም ቅቢ አላረግም ዶች እሷ ውኋላ ስትመገብ የተነጠረ ቅቤ የተዘጋጀ ቅቤ ስላላት በማንኪያ አድርጋ እያሞቀች መብላት ስለምችል እዝጋኔ አላረግም ምክንያቱም መጠኑን ስለማላቅ እሷን ምን አይነት እንደሚያስፈልጋት ማለት ነው እንዳታረጊበት ስለተባልኩ አላረግም ማለት ነው እዚጋ መጨረሻ ጋ ፕሮሲሞሎ በደንብ ከትፌ ደቅቅ አድርጌ አደርጋለሁ ማለት ነው ይሄ እንግዲህ ተመጋቢዋ ስትመገም እንዳረጋለች መሰላችሁ በማንኪያ የእሷን መጠ ጥቅም እያውየሽ ማንኪያ ቆንጆ የተነጠረ ቅቤ ስላላት በማንኪያ በሾርባ ማንኪያ እያደርገች እያሙቀች አብራመን ምግብ ነው በጣም ቆንጆ ምግብ ነው ትወዱታላችሁ በጾም ስለሰራውት በጣም ይቅርታ ቅርታ እየጠየኩ ነኝ እና በጣም እንደምትወዱ ተስፋ ላይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ይበል አስተያየት ኮሜንት ካላችሁ እቀበላለሁ ማለት ነው ሰላማችሁ ይብዛ ባይ ባይ